ሰዓት ከሰዓት በኋላ ጀምሮ በአማራ ክልል አንዳንድ ከተሞች ሀይል በመቋረጡ ስራቸውን በአግባቡ በባህር ዳር ከተማ ወፍጮ ቤት አካባቢ እህል ለማስፈጨት ትናንት እንደመጡ የሚናገሩ ነዋሪ መብራት እስኪመጣ እዚሁ የኃይል መቋረጥን በነዳጅ በሚሰራ የተልብ በመታገዝ ለመቋቋም ብንሞክርም ነዳጅ እንደ ልብ ባለመገኘቱ እጃችንን አጣጥፈን ተቀምጠናል ያሉም በርካቶች ነበሩ ሁለት ሊትር ቤንዚን በአምስት መቶ ብር ገዝቶ ባጃጅ የሚያሽከረክር አንድ ወጣት እንደሚለው ነዳጅ ማግኘት ብርቅ ሆኗል የትራንስፖርት አገልግሎት ማግኘትም በነዳጅ እጥረት ምክንያት አስቸጋሪ እንደነበረ አስተያየት ሰጪዎቹ ተናግረዋል ሆኖም በኮሮምና አላማጣ አካባቢዎች ትናንት ረፋድ አራት ሰዓት አካባቢ ተቋርጦ የነበረው ኃይል ዛሬ ረፋዱ ላይ መመለሱን ማምሻውን በደረሰው መረጃ መሰረት ደግሞ በባህር ዳርና አካባቢው ዛሬ የመብራት አገልግሎት እንደ ካይሮ ግብጽ ውስጥ የቀጠር የግብጽና የዩናይትድ ስቴትስ ሸምጋዮች ባዘጋጁት የ ጋዛ የተኩስ አቁምና ታጋቾችን የመልቀቅ ላይ የሚነጋገሩት እስራኤል ና ሀማስ ስምምነት ላይ እንዲደርሱ ሸምጋዮች ግፊት እያደረጉ ነው የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን የሙስሊሞች የጾም ወር ረመዳን የፊታችን እሁድ ከመጀመሩ በፊት ሐማስ ከእስራኤል ጋር ሊደረግ የታቀደውን የተኩስ አቁም እቅድ እንዲቀበል ጠይቀዋል ሸምጋዮቹ ያቀዱት የስምምነት ውል ቢያንስ ለስድስት ሳምንታት የተኩስ አቁም እንዲደረግ የሚጠይቅ መሆኑን ዋይት ሀውስ ባወጣው መግለጫ ጠቁሟል ከዚህ ሌላ የታመሙ የቆሰሉ እንዲሁም እድሜያቸው የገፋና ሴት ታጋቾችን መልቀቅንና ሰብዊ እርዳታን በስፋት ማቅረብንም ይጠይቃል የሁለቱ ወገኖች ንግግር ወደፊት እንዳይራመድ ካደረጉት መካከል እስራኤል ከአንድ መቶ ታጋቾች በህይወት ያሉትን ስም ዝርዝር ሐማስ እንዲሰጣት ያቀረበችው ጥያቄ ነው ሐማስ የቦምብ ድብደባው በመቀጠሉ ይህን ማጠናቀቅ እንደማይችል አስታውቋል ግብፅ ውስጥ የተኩስ አቁም ስምምነት ላይ ለመድረስ ግፊት በሚደረግበት በዚህ ወቅት ላይ የጋዛው ጦርነት እንደገና ተባብሶ ቀጥሏል በዚህ የተነሳም የምግብና የውሃ ጥረት ከቀድሞ መባሱ ተዘግቧል የየመን ሁቴዎች አንድ የአሜሪካን የንግድ መርከብ ላይ ዛሬ ጥቃት ፈጸሙ ከየመን የወደብ ከተማ አደን በስተደቡብ ምዕራብ አካባቢ በሚገኝ ስፍራ መመታቱ የተገለጸው የዚህ መርከብ ሰራተኞች በትናንሽ ጀልባዎች ከመርከቡ እንዲወጡ መደረጉን አምብሬ የተባለ የባህር ላይ ደህንነት ተቋም አስታውቋል ተቃውሞ የባርባዶስ ባንዲራ ያውለበልብ የነበረው መርከቡ ጉዳት እንደደረሰበት ከመግለጽ ውጪ ስለ ጥቃቱ ዝርዝር መረጃዎችን አልሰጠም አንድ የብሪታንያ የባህር ደህንነት ድርጅት እንዳለው መርከቡ ሲመታ ከባድ ድምፅ መስማታቸውንና መጠነ ሰፊ ጭስ ማየታቸውን በአቅራቢያ የነበሩ መርከቦች ውስጥ የነበሩ ሰዎች ተናግረዋል ሁቴዎች በቀይ ባህር በሚተላለፉ መርከቦች ላይ በሚፈጽሙት ጥቃት ምክንያት በርካታ የንግድ መርከቦችን የሚያንቀሳቅሱ ኩባንያዎች መርከቦቻቸው በዚህ መስመር እንዳይጓዙ አግደዋል የዩናይትድ ስቴትስ መከላከያ ሚኒስቴር ቃል አቀባይ ፔቴን ካለፈው ዳር አንስቶ አራት የዩናይትድ ስቴትስ መርከቦችን ጨምሮ ቢያንስ 15 የንግድ መርከቦች ጥቃትና ጉዳት ደርሶበ የዩናይትድ ስቴትስ ግዛቶች ትናንት ማክሰኞ በተካሄደው የየፓርቲው እጩ በሚያጸድቅ ምርጫ የቀድሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከፍተኛ ድል ተቀዳጁ ሱፐር ቲውስዴይ ተብሎ በሚጠራው በ15 የዩናይትድ ስቴትስ ክፍለ ግዛቶች ና በሰላማዊ ውቅያኖስ ላይ በምትገኘው በአሜሪካን ሳሞዋ ደሴት በተካሄደው በዚህ ምርጫ ትራምፕ በተለይ በቴክሳስ ና በካሊፎርኒያ በተፎካካሪያቸው በኒኪ ሄሊ ላይ ከፍተኛ ድል አስመዝግበዋል በአሜሪካን ደቡባዊ ክፍለ ግዛቶች በማይንና ና ቨርጂኒያን በመሳሰሉት ለዘብተኛ ናቸው በሚባሉ ግዛቶችም ሳይቀር ከፍተኛ ድል አግኝተዋል ትራምፕ ከማራላጎ ፍሎሪዳ ውስጥ ለደጋፊዎቻቸው ባስተላለፉት መልእክት ድላቸውን አስደናቂ ብለውታል ደጋፊዎቻቸውንም አመስግነዋል በጣም አመሰግናለሁ ሱፐር የሚሉበት ምክንያት አላቸው ይህ ትልቅ ባለሙያዎች ይህ መቼም ሆኖም አያውቅ ብለውኛል እንደዚህ አይነት መደምደሚያ የሆነ እስከ ዛሬ አልታየም አስደናቂ ሌሊት አስገራሚ ዕለት ነው በብዙ ጎኑ ሲታይ በሀገራችን ታሪክ የማይታመን ጊዜ ነበረ ሆኖም እኔ እንደማስበው የሚያነቃቃ ይመስለኛል ምክንያቱም በግልጽ ለመናገር ማንም ለረጅም ጊዜ ሊያከናውን ያልቻለውን ልናደርግ ነው በአሜሪካን ምርጫ ሱፐር ቲውስዴ በጉጉት የሚጠበቅ ቀን ቢሆንም ዘንድሮ ግን ሪፐብሊካኑ ትራምፕ ና ዴሞክራቱ የአሜሪካን ፕሬዚዳንት ጆ ባይደን የየፓርቲያቸውን እጩነት ይይዛሉ ተብሎ ይጠበቅ ስለነበረ እንደ ቀድሞዎቹ ምርጫዎች አጓጊ አልነበረም ይህ በእንዲዳለ በምርጫው ክፉኛ የተሸነፉት የትራምፕ ተፎካካሪ ኒኪ ሄሊ የፕሬዚዳንታዊ ምርጫ ዘመቻቸውን ማቋረጣቸውን ከአንድ ሰዓት በፊት አስታውቀዋል የ52 ዓመቷ ሄሊ ይህንኑ ውሳኔያቸውን ባሳወቁበት መግለጫቸው ምንም የሚጸጽታቸው ነገር እንደሌለ ተናግረዋል የሄሊ ስንብት ትራምፕ በመጪው ዳር በሚካሄደው ፕሬዝዳንታዊ ምርጫ ከእርሳቸው ጋር በሚወዳደሩት በባይደን ላይ ብቻ እንዲያተኩሩ ያደርጋቸዋል ተብሏል። የደቡብ ምዕራብ ጀርመኑ የባድን ቩርትንበርግ ግዛት አስተዳደር በሽቱትጋርት ከተማ ባለፈው መስከረም በተካሄደ የኤርትራውያን ድግስ ላይ ኃይል በቀላቀለ አመፅ ሰበብ አራት ዓመት የሚጠጋ እስር የተፈረደበትን ኤርትራዊ ከጀርመን ማባረር እንደሚፈልግ አስታወቀ ሆኖም ይህ መሳካቱ አጠራጣሪ መሆኑ ተገልጿል ኤርትራዊው በሽቱትጋርት ሮመር ካስል በተባለ ስፍራ በተካሄደ የኤርትራ መንግስት ደጋፊ በተባሉ ኤርትራውያን ድግስ ላይ ሰላምን በከፍተኛ ሁኔታ በማደፍረስ ና ከባድ የአካል ጉዳት በማድረስ በተቃውሞ ወቅትም በፖሊስ ላይ ጥቃት በመፈጸምም ተከሶ ጥፋተኛ በመባሉ ብይኑ ተላልፎበታል ግለሰቡ ከ3 ኪሎ በላይ የሚመዝን የግንብ ፍርካሽና ኮብልስቶን በመወርወርም ነው የተከሰሰው አቃቤ ህግ እንዳለው በወቅቱ 39 ፖሊሶች ጉዳት ደርሶባቸዋል የኤርትራ መንግስት ተቃዋሚዎችን ይደግፋል የተባለው ግለሰቡ ግን በኤርትራ በፖለቲካ አመለካከት ምክንያትና በሰብአዊ መብት ላይ ግፍ የሚያደርስ ስርዓት ስላለ ወደዚያ ሊላክ አይችልም ተብሏል ይሁንና የባድን ቡርትንበርግ ግዛት የጀርመን ፌዴራል መንግስት የፍልሰትና ስደተኞች ጉዳይ ቢሮን ኤርትራዊውን በማባረሩ ላይ የተጣለው ገዳ እንደገና እንዲታይና እንዲነሳ አንድ የአማራ ክልል ከተሞች ተቋርጦ የነበረው የኤሌክትሪክ አገልግሎት መመለሱ ተሰማ ትናንት በባህር ዳርና አካባቢው በኮሮምና ላማጣ አካባቢዎችም ተቋርጦ የነበረው የኃይል አገልግሎት ዛሬ እንደገና መጀመሩ ተገልጿል በበርካታ የዩናይትድ ስቴትስ ግዛቶች ትናንት በተካሄደው የየፓርቲውን እጩ በሚያጸድቀው ምርጫ የቀድሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከፍተኛ የተባለ ድል አገኙ በምርጫው ክፉኛ የተሸነፉት የትራምፕ ተፎካካሪ ኒኪ ሄሊ ደግሞ የፕሬዝዳንታዊ ምርጫ ዘመቻቸውን ማቋረጣቸውን ዛሬ አስታውቀዋል የጀርመኑ የባደን ቮርትንበርግ ግዛት አስተዳደር በሽቱትጋርት ከተማ በኤርትራውያን ድግስ ላይ በተካሄደ ኃይል የቀላቀላ መፅ ሰበብ አራት ዓመት የሚጠጋ እስር የተፈረደበትን ኤርትራዊ ከጀርመን ማባረር እንደሚፈልግ አስታወቀ ይሁንና የኤርትራ መንግስት ተቃዋሚዎችን ይደግፋል የተባለው ግለሰቡ ወደዚያ መላኩ መሳካቱ አጠራጣሪ